Selam, ጤና ይስጥልን ክቡራን አድማጮቼ። ይህ የምትከታተሉት ቅዳሜ ሚዲያችን ነው። ቅዳሜ ሚዲያችንም ለእናንተ ለክቡራን አድማጮቼ ሰበር መረጃዎችን ዛሬ ይዛ መጣለች። የተከበራችሁ አድማጮቼ እንግዲህ ይህ ኮቪድ 19 በሀገራችን ከገባ በኋላ ከፍተኛ ጥንቃቄ የተደረገ ቢገኝም ከጊዜ በኋላ ግን ጥንቃቄዎቹ ትንሽ እየላሉ መምጣታቸውን ተከትሎ እንግዲህ ብዙ ሰዎች በዚህ በሽታ እየተያዙ በጽኑ ህመም ውስጥ ያሉና እንዲሁም ህይወታቸውን እስከ ማጣት የደረሱም እንዳሉ ይታወቃል። ክቡራን አድማጮቼ በተለይም እንግዲህ አሁን አሁን የሚታወቁ ሰዎች፣ ለሀገር ባለውለታ የሆኑ ሰዎች፣ እጅግ ብዙ መስራት የሚችሉ ሰዎች በዚህ በኮቪድ 19 ምክንያት እያጣናቸው ይገኛል። እንግዲህ ዛሬም የተሰማው እጅግ በጣም አሳዛኝ ዜና ነው። ዘሚ የኑስ የተባሉ የጆይ ኦቲዝም ማዕከል መስራች የነበሩት እንግዲህ በዚህ በኮቪድ 19 በሽታ ተይዘው ከፍተኛ የሆነ ክትትል በሚሊኒየም አዳራሽ እየተደረገላቸው እንደሚገኝ ባለፉት ቀናቶች በተለያዩ ማህበራዊ ሚዲያ ተመልክተን ነበር። ነገር ግን ዛሬ ጠዋት የተሰማው ልብን የሚሰብር ነው። እንግዲህ በዛሬው ዕለት እንግዲህ ወይዘሮ ዘሚ የኑስ በኮቪድ 19 ምክንያት ህይወታቸው ሊያልፍ ችሏል ማለት ነው። ልጃቸው የኦቲዝም ተጠቂ መሆኑን ተከትሎ ነው እንግዲህ በህብረተሰቡ ዘንድ ኦቲዝም ያለውን አመለካከት ለማዳበር እና እንዲሁም እንደዚህ አይነት ህጻናቶች የሚውሉበት የራሳቸው ፋውንዴሽን እንዲኖራቸው ህይወታቸውን ሁሉ በመሰዋት ነው እንግዲህ ይህንን ጆይ ኦቲዝም ማዕከል መስርተው የእሳቸውን ልጆች ጨምሮና እንዲሁም ሌሎችም ሰዎች እንግዲህ በዚህ በኦቲዝም የተጠቁ ህጻናት የሚቆዩበት የተለያዩ ትምህርት የሚሰጡበት ማዕከል መስርተው እንግዲህ ሲንቀሳቀሱ እንደቆዩ ይታወቃል። የተወደዳችሁ አድማጮቼ በዚህም እንግዲህ ይህንን የተከበረ ስራ ለሀገር ለወገን ስትሰራ የቆየች ብትሆንም እንግዲህ በዛሬው ዕለት በኮቪድ 19 በሽታ ምክንያት እንግዲህ ህይወቷ ሊያልፍ ችሏል ማለት ነው። በቅርቡ በሰጠችው አንድ ኢንተርቪውም ልጄ አግብቶ ማየት እፈልጋለሁ ስትል መናገሯ ተደምጧል ማለት ነው። እንግዲህ በቅርብ ጊዜያት ወዲህም እንግዲህ ብዙዎቻችን የምንወደው የምናደንቀው በተከታታይ ድራማዎቹ የምናውቀው መስፍን ጌታቸው በተለይም የዙምራ ፊልም እና የሰው ለሰው የዘመን ድራማ ተከታታይ የቴሌቪዥን ድራማዎችን ያደረሰን፣ ብዙ የራዲዮ ፕሮግራሞችን ያደረሰን አርቲስት፣ ደራሲ፣ ዳይሬክተር ሰለሞን ጌታቸው ከጥቂት ቀናቶች በፊት በዚሁ በኮቪድ 19 በሽታ እንግዲህ ህይወቱ እንዳለፈ ይታወቃል ማለት ነው። በቅርቡ ደግሞ አርቲስት ፍቅርተ ደሳለኝ በተለይ እናቱና በምትላበሳቸው ገጸ ባህሪያቶች የምንወዳት የምናደንቃት አርቲስት ፍቅርተ ደሳለኝ እንግዲህ በኮቪድ 19 በሽታ ተይዛ እንደነበረና በኦክሲጅን እየታገዘች እንግዲህ ህይወቷ ሊተርፍ እንደቻለ እንግዲህ በቅርቡ ለሰይፉ ፋንታውን በራዲዮ ፕሮግራሙ ላይ በሰጠችው ኢንተርቪው እንግዲህ ለመከታተል ችለናል። እንግዲህ ይህም በሽታ የያዘባትን ሁኔታ በሽታውም እንዴት ልታቅ እንደቻለች እና በኦክሲጅን አማካኝነት እገዛ እየተደረገላት ያሳለፈቻቸውን ጊዜዎች በተመለከተም ከሰይፉ ፋንታውን ጋር እንግዲህ ረዥም የሆኑ ኢንተርቪዎችን አድርጋለች። እሱን ኢንተርቪው ከዚህ በመቀጠል እንጋብዛችኋለን። የተከበራችሁ አድማጮቼ እንግዲህ ለወይዘሮ ዘሚ የኑስ እንግዲህ እግዚአብሔር ነፍሳቸውን በረፍተ ገነት ያሳርፍልን እንላለን። ለወዳጅ ዘመዶቿ ለልጆቿ መጽናናቱን እንዲሰጥ እንጠይቃለን። የተከበራችሁ አድማጮች ወይ እናንተም በያላችሁበት ሁሉ ከዚህ ከኮቪድ 19 በሽታ ራሳችሁን እንድትጠብቁ የዘወትር መልእክታችን ነው። በያላችሁበት የዓለም ስፍራ ሁሉ ሰላም፣ ፍቅር፣ አንድነት ከእናንተ ጋር ይሁን። ምንደው የምጠረጥሩ ቦታ አለ? አሁን ኮሮና የት እንደያዘሽ ዝም ብለሽ ትገምቻለሽ? አዎ፣ እኔ እንግዲህ ከቤት አልወጣም ነበር። ይገርማል። አሁን ለፊልም ስራ ብዙ ጊዜ ሲጠሩኝ ቤተቤችን ጨለማን ለስባካቸው ተውኝ እያልኩ ነበረ። ሙሉ አመት ስራ የሚባል አልሰራሁ። እና እንደ አጋጣሚ ወደ እንትን ሄጄ ነበረ፣ ይርጋለም አርሴማ። እሺ። እና እዛ ደርሼ መጣሁ። እዛ ቤተ ክርስቲያን ውስጥ ምንም ነገር የለም፣ እንደውም ማንም የሚያውቀውም የለም በሽታውን እዛ። እና እውነትም ሁሉም በሰላም ነው የሚኖረው። ከዛ ወጥቼ አዋሳ ደርሼ እንግዲህ ከአዋሳ ነው ወደዚህ የሚመጣው አይደለ? አዎ። እና አዋሳ ነው ትራንስፖርቴሽን ያስኩት። ጥንቃቄ የለም እዛ ደግሞ?
አሁን ተነቃቄ የለም ይገርማል። ሁሉም በሽታው እንደሌለ ነው መታየው። እዚህ መራጅ ሳሎሙት እዚህም እንደዛው እንደሌለ ነው የሚያደርጉት። እና እኔ ግን ይህን ነገር ነው ያላምንበትም በጣም ከባድ ነው። እና እዛ ስመጣ እንዳጋጣሚ ከመሸ ነው የገባው ወደ 11 ሰዓት ላይ ግን አገባሁ። ቤት የገባው ቤት የገባው በኋላ ፍርድ ቤት አብረኝ ነው እና ምግብ አቀርብልኝ እና ላታቃፊ አይሽ ተሆን ያላሽኝ ይቆብኛል እና ውጭ አልኩ። ከዛ እያመመ እያመ ሄደ። ከዛ አንድ 10 ቀን ያህል ቤት ተቀመጥኩ። ልጄ መድኃኒት ምንም ምንም ቫይታሚን ምንም ይሰጠኛል፣ ዚንኩ ምንም ይሰጠኛል። ያችን እያወጥን ምግብ የሚበላው ውጭ አልኩ። እኔ አልወድም ሐኪምና መድኃኒት አልወድም። ባይገርምህ እንግዲህ የተፈጥሮ እኔ ቢያመኝም ወደ ጸበሌ ነው የምሄደው። እምነትም እግዚአብሔር ይመስገን ያድነኛል። እና አሁን አንድ አስር ቀን ቆየሁልህና አሁን ደህና ነኝ ብዬ ተነስቼ የሆነ ዘመድ ሞቶ ለቅሶ ደረስታልኩና መጣሁ ወደ አያት። ይሄን እንደላይ ለመሄድም ስመጣሁም እንደገና ላይ መጣሁ። አሁን ስመጣ በቃ እንዴት ስበልህ እንግዲህ ድካም መጣ፣ ከልክ በላይ የሆነ ነገር መጣና ቤት ውስጥ ልጆቼ ዛሬ አታድሪም እዚህ ቤት እንሄዳለን ሆስፒታል አለችኝ ልጄ ባለቤት። ፋሽን የሐኪም እና መድኃኒት አልወድም ስላት ግድ የለሽ ማምዬ እንሄድ አለችኝ። እሺ ብዬ ተነስቼ ሄድኩልህ። ሄድ ቼክ ሲደረግ ኮቪዱ የለም። ምንድን አሁን ኒሞኒያ ነው ተባለ። ኒሞኒያ ነው በአስቸኳይ ኦክሲጅን ያስፈልጋታል ሲሉ ይደረገጥ ጊዜ እንዴት አልኩኝ። እንዲህ አይነት ሳል ይዘኝ አልችልም ምንድን ነው አልኩና ገባሁ። ነገሩን ላሳጥርልና ሆስፒታል ገባሁ። እሺ ላምቴክስ ነው ምናምን የሚባል አዲስ ሆስፒታል አለ እዚህ መገናኛ አካባቢ አዲስ የተከፈተ ነው። ጥሩ ሆስፒታል ነው። ምርጥ ሐኪሞች ያሉበት ነው። እዛ ሰው ፈጽሟል ምንድ ነው ወደ አድሜት አድርግ ያለኝ። እሺ ገባሁ። ኦክሲጅን ተደረገልኝ። ያው እግዚአብሔር ይመስገን በሙያችን እኛ የኢትዮጵያ ሕዝብ ነው ሀብታችን፣ እንደምታውቀው ገንዘባችን የኢትዮጵያ ሕዝብ ነው። ሐኪሞችም ሲያይም ተረባሉ። ሕክምናው ምን አደረጉልኝ አንድ አምስት ቀንተኛው በቃ ከዚህ በኋላ ውጭና ቤት ረፊሆን ችግር የለም አለኝ። የዛን ጊዜ ስታይ የለም። በሚቀጥለው ቀን ለቼክአፕ ሄድኩኝ። ከሁለት ቀን በኋላ ሄድ ኮቪድ ነው አሉ። ሪዛልቱን አንቺ መጥተሽ ይዘይ አሏት ልጄ እና እኔ ቤት ነበር። ማምዬ እንዳትደነግጭ ስለ ወይስ እኔ አልደነግጥም የስላሴ ባሪያ ደግሞ ለምን ደነግጣለሁ አልኳት። አላ ኮቪድ ነው ተባለች። በቃ እንደ ሸርነቱ እግዚአብሔር ካመጣው የመጣውን መቀበል እኔ በአለም ላይ የመጣ ነው እግዚአብሔር ከአለሙ ላይ እስኪያጥ የድነው መቀበል አለብን አል ኢትዮጵያኛው ያው ኦክሲጅን እንደሚያስፈልገኝ እንደተነገረኝ ኦክሲጅን የንግት እያደረግኩኝ ቤት እያመጡኝ ቤት ኦክሲጅን እያረግኩ ምናየን በደንብ ተከታተልኩ። ዶክተርን በስልክ እያነጋገርኩ እንዲያመጡሰብ እንዲያመጡ ዳርግ እያለ በቃ እግዚአብሔር ይመስገን በጥሩ ሁኔታ ታክሜ ቤተሰብም ጭምር ኳራንታይን ገባ እና ሁላችንም እግዚአብሔር ይመስገን እንዳለን እልሃለሁ። እና አሁን በጎ ነኝ። ግን ወደ ውጭ ማውጣት ምናምን ገና አልጀመርኩም ማለት ታክ እልሃለሁ።